ሰላም ጤና ይስጥልን። በመላው ዓለም ትገኙ ኢትዮጵያን ኤርትራውያን በበጎ ስራችሁ ተጎናችን ይሆናችሁ በእያላችሁ በሰላምታችሁ ደስ ናችሁ እንላለን። የዛሬ ቤት ውስጥ ምገባ በወልደ ገብርኤል ስም የተለገሰ ምገባ ነው። እግዚአብሔር ይስጥልን፣ እናመሰግናለን። ሌሎቻችሁም እኛ ማገዝ እኛ መደገፍ ነው የምትፈልጉ በ0911 1127 52 በ0949 496 4646 ቴሌግራም ላይ ብጽፉ ልቀጥታ ብደውሉልን ታገኙናላችሁ። አድራሻችን ጎጃም በረንዳ ወለጋ ሆቴል ፊት ለፊት ነው። እግዚአብሔር ይስጥልን። ወልደ ገብርኤል እናመሰግናለን።